ሄሎ ተማሪዎች እንኳን ወደ AK Tube E-Learning School በሰላም መጣችሁ። ሙራድ እባላለሁ። ዛሬ የምንማረው የ6ኛ ክፍል የሂሳብ ትምህርት ሲሆን lesson 5 1.33 የቬን ምስሎች 1.3.3 የቬን ምስሎች የቬን ምስሎች የሚለውን ዛሬ እናያለን ማለት ነው። የቬን ምስል ማለት ምን ማለት ነው? የቬን ምስል የቬን ምስል ማለት የአንድ ስብስብ አባላትን የአንድ ስብስብ አባላትን የአንድ ስብስብ አባላትን በማክበብ የምንጠቀምበት ዘዴ ነው። የምንጠቀምበት ዘዴ ነው። የቬን ምስል ከላይ እንደጻፍኩት የአንድ ስብስብ አባላትን በማክበብ የምንጠቀምበት ዘዴ የቬን ምስል እንለዋለን። ስያሜው የተሰጠው ጆን ቬን የተባለውን የእንግሊዛዊ ፈላስፋ በማስተዋስ ነው። ጆን ቬን የኖረው እንደ አውሮፓውያን አቆጣጠር ከ1834 እስከ 1923 ባለው ጊዜ ነው። ለምሳሌ አንድ ስብስብን በቬን ምስል ስናስቀምጥ ምሳሌ 1 የሚከተሉትን ስብስቦች በቬን ምስል አስቀምጡ። የሚከተሉትን ስብስቦች በቬን ምስል አስቀምጡ ብንባል ስብስቦቹ የስድስት አካፋች ስብስብ የስድስት አካፋዎች ስብስብ ተማሪዎች የስድስት አካፋዎች ስብስብ የምንላቸው እነማን ናቸው? የስድስት ስብስብ አካፋይ የምንላቸው 1 2 3 እና ራሱ 6 ናቸው። አሁን እነዚህን ስብስቦች በቬን ምስል ስናስቀምጠው ተመልከቱ። ክብ መጀመሪያ ክብ ሰራለሁ እንደዚህ። ይሄው ተማሪዎች ክብ። ከዛ ስብስቦቹን 1 2 3 እና 6ን የት ጋር ነው የጻፍኳቸው? ክቦቹ መሃል። ይሄ ምን ይባላል? ይሄ በክብ ውስጥ 1 2 3 እንዴት ነው የገለጽኩት ማለት ነው? በቬን ምስል። ይሄ የቬን ምስል ይባላል። የቬን ምስል ከላይ እንደነገርኳችሁ ቬን የሚለው ስያሜ የመጣው ጆን ቬን ከሚባለው እንግሊዛዊ ፈላስፋ እሱን ለማስተዋወስ የተሰጠ ስያሜ ነው። ሌላ ደግሞ አንድ ስብስብ የጋራ አባላት
የማይኖረው ከሆነ ወይም የጋራ አባላት የሌላቸው ስብስቦች የጋራ አባላት የሌላቸው ስብስቦች የላችሁ በቬን ምስል ሲገለጹ ሎክ ዝጋዩ በቬን ምስል ሲገለጹ በቬን ምስል ሲገለጹ የጋራ አባል የሌላቸው ስብስቦች በቬን ምስል ሲገለጹ ሁለት ስብስቦችን እንውሰድ። ስብስብ ሀ አንድ ሁለት ሶስት እነዚህ አባላቶችን በውስጡ ይዟል። ስብስብ ለ ደግሞ አምስት ስድስትንና ሰባትን ያዘው። ይህ ስብስብ ሀና ስብስብ ለ ምንም አይነት የጋራ አባል የላቸውም። ያ ማለት ሎክ ሀ ላይ እኒ አንድ ሁለትንና ሶስትን ያዙ። ለስብስብ ጋር ስንመጣ ደግሞ አምስትን ስድስትንና ሰባትን ያዙ። በሀና በለስብስብ መካከል ምንም የጋራ አባላቶች የሉም። ስለዚህ እንደዚህ አይነት ስብስቦች ምን ይባላሉ? ንጥጥል ስብስብ ይባላሉ። ይህ ስብስብ ንጥጥል ስብስብ ይባላል። ላስመርበት፣ ንጥጥል ስብስብ እንድታስተውሱት ይሰመርበት። ንጥጥል ስብስብ ማለት የሁለት ስብስቦች አባላቶች አሉ፣ ነገር ግን በሁለቱ ስብስቦች መካከል ምንም አይነት የጋራ የሆነ አባል ከሌለ ስብስቡ ንጥጥል ስብስብ ይባላል። ይሄንን በቬን ምስል ስገልጸው በቬን ምስል ሲገለጽ ምንድን ነው የሚሆነው? ስብስብ ሀም የራሱን አባል ይይዛል የብቻው፣ ስብስብ ለም የብቻው የራሱን አባል ይይዛል። ይሄ ስብስብ ሀ ነው፣ ይህኛው ስብስብ ለ ነው። ስብስብ ሀ አንድን ሁለትንና ሶስትን ያዘው፣ ስብስብ ላይ ደግሞ አምስትን ስድስትንና ሰባትን ይዟል። ስለዚህ አሁን እዚህ ጋር ኢት ሀ ኢንተርሴክሽን ለ ወይም በሀና በለ ስብስብ መካከል ምንም አባል ስለሌለ ኢምፒቲ ሴት ወይም ባዶ ስብስብ፣ ባለፈው እንዳየነው ይሄ ምልክት የባዶ ስብስብ መገለጫ ነው ብለናል። ስለዚህ ሀ ኢንተርሴክሽን ለ ወይም በሀና በለ ስብስብ መካከል ምንም አለመኖሩን በባዶ ስብስብ በዚህ እንገልጸዋለን ማለት ነው። ወይም ይሄ ስብስብ ንጥጥል ስብስብ ይባላል ማለት ነው። ሌላው አምሮሃ ላይ የምናየው የጋራ አባላት ያላቸው ሁለት ስብስቦች የጋራ አባላት ያላቸው ሁለት ስብስቦች በቬን ምስል ሲገለጹ
አሁን ቀድም ያየነው የጋራ ባል የሌላቸው ሁለት ስብስቦችን ነበር ያየነው ወይም ንጥጥል ስብስብ ያልነው። አሁን ደግሞ በሁለት ስብስቦች መካከል የጋራ አባል ካላቸው ለምሳሌ ሀ ስብስብ ሀ ምን ይዟል? አንድን፣ ሁለትን፣ ሶስትን እና አራትን ይዟል። እንዲሁም ስብስብ ለ ደግሞ ሶስትን፣ አራትን፣ አምስትን፣ ስድስትን ይዟል። አሁን እዚህ ጋር ተማሪዎች ከስብስብ ሀ ሶስት እና አራትን ስናይ ለም ጋር እናገኛቸዋለን። ሶስት እና አራት። ስለዚህ ሶስት እና አራት ስለዚህ ሶስት እና አራት የሀ እና የለ የስብስብ ሀ እና የስብስብ ለ የጋራ አባላት ናቸው። የስብስብ ለ የጋራ አባላት ናቸው አባላት ናቸው የጋራ አባላት ናቸው። ስለዚህ በጋራ ቦታቸው ላይ ይቀመጣሉ በቬን ምስል ማለት ነው። ስለዚህ በቬን ምስል ሲገለጹ በቬን ምስል ሲገለጹ የቬን ምስሉ ክብ ሰራለው ልክ እንደዚህ። ሁለቱ ስብስቦች የጋራ አባል ስላላቸው ኢንተርሴክት ያደርጋሉ ወይም ይገናኛሉ። ከዚያ እዚህ የሚገናኙበት ቦታ ላይ ሁለቱ ስብስቦች የሚገናኙበት ቦታ ላይ የጋራ አባላቸውን እጽፋሉ። ማናቸው? 3 እና 4። የማይገናኙበት ቦታ ላይ ደግሞ አሁን እዚህ ጋር 1 እና 2 ለጋ ደግሞ 5 እና 6። ይሄኛው ስብስብ ሀ ነው፣ ይሄኛው ስብስብ ለ ነው። ስለዚህ ስብስብ ሀና ስብስብ ለን ወስደን የጋራ አባላታቸውን ስናይ 3 እና 4 ናቸው። በቬን ምስል ስንገልጻቸው እንደዚህ ይቀመጣሉ ማለት ነው። ሌላው መ ላይ ስናይ መ የአንድ ስብስብ አባላት በሙሉ የአንድ ስብስብ የአንድ ስብስብ አባላት በሙሉ በሌላ ስብስብ ውስጥ ሲገኙ በሌላ ስብስብ ውስጥ ሲገኙ የአንድ ስብስብ አባላቶች አሉ በሌላ ስብስብ ውስጥ ሙሉ በሙሉ ሲገኙ ለምሳሌ ስብስብ ሃን ነውሰድ በውስጡ አንድን፣ ሁለትን እና ሶስትን ይዟል። እንዲሁም ስብስብ ለን ነውሰድ በውስጡ አንድን፣ ሁለትን፣ ሶስትን እና አራትን ይዟል። አሁን ተማሪዎች ስብስብ ሀ 1 2 3 ሙሉ በሙሉ አባሎቹ በስብስብ ለ ውስጥ ይገኛሉ። እዩት እዚያ ስብስብ ሀ 1 2 3 ስብስብ ለ ደግሞ 1 2 3 4ን ይዟል። ሙሉ በሙሉ የሀ አባላቶች ለ ውስጥ ይገኛሉ ማለት ነው። ይሄ ደግሞ ሀ ንዑስ ስብስብ ለ እንደዛ አድርገን መግለጽ እንችላለን። በሳጥን ውስጥ ላስቀምጠው እንደዚህ ብለን መግለጽ እንችላለን ማለት እንችላለን። ይሄ ምልክት የሃ አባላቶች በሙሉ
ለውስጥ ይገኛሉ ማለት ነው። ባለፈው የትምህርት ክፍላችን እንዳየነው ማለት ነው የስብስብ ሀ አባላት በሙሉ አባላት በሙሉ በስብስብ ለውስጥ ይገኛሉ። በቬን ምስል ስንገልጻቸው በቬን ምስል ሲገለጹ እዚህ ጋር ላሳያችሁ። ይሄ ትልቁ ሰርክል ነው፣ ስብስብ ለማለት ነው። ይሄኛው ደግሞ በትልቁ ክብ ውስጥ ያለው ሃ ነው። ይሄኛው ሃ በውስጡ ማን ይዟል? አንድን፣ ሁለትን እና ሶስትን ይዟል። ስብስብ ለ ሃንና ከሃ ስብስብ ውጪ ደግሞ አራትን ጨምሮ ይዟል። ይሄ ሲገለጽ ሃ ነው ስብስብ ለ እንደዛ አድርገን መግለጽ እንችላለን። ይሃ ስብስብ በሙሉ በለ ውስጥ ይገኛል ማለት ነው። ሌላኛው ደግሞ ሰ አንድ አይነት አባላት ያላቸው ስብስቦች እኩል ስብስቦች ይባላሉ። ባለፈው አይተናል። አንድ አይነት አባላት ያላቸው ሁለት ስብስቦች እኩል ስብስቦች ይባላሉ። ለምሳሌ ስብስብ ሃን እንውሰድ። በውስጡ አንድን፣ ሁለትን፣ አራትንና ስምንትን ይዟል። ስብስብ ለ የስምንት አካፋዮችን ቢዝ የስምንት አካፋዮች ስብስብ ቢሆን እና በቬን ምስል መግለጽ ብንፈልግ ወይም ሲገለጽ አሁን የሃ ስብስብ አባላት 1 2 4 8 ናቸው። የለ ስብስብ አባላት ደግሞ የ8 አካፋዮች ወይም ሃ ላይ ያሉት ማለት ነው። 1 2 4 8 ይሄ ስብስብ ሃ እና ለ እኩል ናቸው። በሳጥኑ ስላስቀምጠው ሃ እና ለ እኩል ናቸው። በቬን ምስል ስንገልጸው ክቡን ቀድሜ ሰራለሁ፣ ከዛ ስብስቦቹን 1 2 4 እና 8 ስለዚህ ይሄ ሃ እኩል ነው ለ ስብስብ ማለት ነው። 1 2 4 8 የሃ አባላት ናቸው። 1 2 4 8 የ8ም አካፋዮች ናቸው። ስለዚህ ስብስብ ሃ እና ስብስብ ለ እኩል ናቸው ማለት እንችላለን። አሁን ደግሞ ተማሪዎች በራስ ወደሚታር መልመጃ እንሄዳለን። በራስ የሚታረም መልመጃ 1.5
መልመጃ 1.5 ተማሪዎች ጥያቄውን መጀመሪያ ጽፈዋለሁ። ጥያቄ ቁጥር 1 የሚከተሉትን በቬን ምስል ግለጹ። የሚከተሉትን በቬን ምስል ግለጹ ይላል። ምስል ግለጹ። ሀ በሀስር የወስብስብ አለ። የወስብስብ 1, 2, 3, and 4 ናቸው። መ ደግሞ ስብስብ መ 2, 4, and 6 ይዟል። ለ ደግሞ በስሩ ሃና ሃምሮ ስብስብን ይዟል። ሀሊታ ሃ ስብስብ 1, 1, and 1 ይዟል። ሃምሮ ሃ ደግሞ ሰን እረንና ፈን ይዟል። ሃምሮ ሃ ስብስብ ለን እና መን የያዘ ሲሆን ስብስብ ለ የሶስት አካፋዮች ነው። የሶስት አካፋዮች ስብስብ ይዟል። ስብስብ መ ደግሞ የስምንት አካፋዮች ስብስብን ይዟል። መ ስብስብ ሃን እና ለን ያዘው። ስብስብ ሃ በውስጡ 1, 2, 3, 4, 6, and 12 ይዟል። ስብስብ ለ ደግሞ የ12 አካፋዮች ስብስብ። ጥያቄ ቁጥር 2 በቬን ምስሉ መሰረት የሚከተሉትን ስብስቦች በመዘርዘር ጻፉ። በቬን ምስሉ መሰረት የሚከተሉትን ስብስቦች በዝርዝር ጻፉ። ሀ የስብስብ ቀ አባላት። ለ የስብስብ በ አባላት። ሀምሮሃ የቀ ዩኒየን ሀ የቀ ዩኒየን በ ያ ማለት የቀ ስብስብ በአባላት ማለት ነው። የቀ ስብስብ በአባላት። መ የቀ ስብስብ ኢንተርሴክሽን በ ወይም የቀ እና የበ ስብስብ የጋራ አባላት። የበስብስብ የጋራ አባላት። የጋራ አባላት። አሁን ተማሪዎች የቬን ምስሉ ዝጋ ተሰጥቶናል።
የቬን ምስሉ አንደኛው ይሄ ነው። ሁለቱ ኢንተርሴክት ያደርጋሉ ወይም የጋራ ባል ስላላቸው እንደዚህ ይሆናል። አሁን ይሄኛው በነው ይሄ በነው ይሄኛው ደግሞ ስብስብ ቀ ነው። የቀና የበ የጋራ 5 እና 7 ናቸው። እዚህ ጋር የቀ የብቻው 1 እና 3 ናቸው። የ9 የብቻ ስብስቦች ደግሞ የበ የብቻ ስብስቦች 9 እና 11 ናቸው። 9 እና 11 ናቸው። እንግዲህ በራስ የሚታረሙ መልመጃ 1.5 ይሄ ነው። አሁን እዚህ ጋር ቪዲዮውን ፓውዝ አድርጋችሁ ጥያቄዎቹን አንድ በአንድ ራሳችሁ ከሞክራችሁ በኋላ እኔ ከስር መፍትሄ ብዬ ከማስቀምጠው መልስ ጋር መልሳችሁን ታስተያዩና ያገኛችሁትን ውጤት ራሳችሁ ማወቅ ትችላላችሁ። ስለዚህ ተማሪዎች አሁን ወደ መፍቴው ሊድ መፍቴ መፍቴ የመጀመሪያው ጥያቄ የሚከተሉትን በቬን ምስል ግለጹ ይላል። ሀ ስብስብ ወን እና መን ይዟል። ስብስብ ወን እና ሃን ይዟል። ስለዚህ በቬን ምስል ስገልጸው የሃና የወ ስብስብና የመ ስብስብ የጋራ አባላት 2 እና 4 ናቸው። ስለዚህ 2 እና 4 የሁለቱ ስብስብ የጋራ አባላት ስለሆኑ የጋራ ቦታቸው ላይ ይቀመጣሉ። ያ ማለት 2 እና 4 ይሄ የስብስብ ወና የኛው ስብስብ ወ ነው እና የስብስብ መ የጋራ ቦታ ነው። 2 እና 4 ያሉበት የጋራ ቦታ ማለት ስብስብ ወም ስብስብ ሃም ይጋሩታል ማለት ነው። ሌሎቹ ቀሪዎቹ አባላቶች ከወ 1 እና 3 1 እና 3 ከመ ስብስብ ደግሞ 6 የራሳቸው ነው አይጋሩም። እነዚህን አባሎች አይጋሩም። ስለዚህ 2 እና 4 ስብስብ ወና ስብስብ መ የጋራ ቦታ ላይ ይቀመጣሉ ማለት ነው። ለምን? የሁለቱም የጋራ አባላቶች ስለሆኑ። ለ ስብስብ ሀሌታሃና ስብስብ ሀምሩሃን ይዟል። ስብስብ ሀሌታሃ አወቀ የሚለውን አባል በውስጡ ይዟል። ስብስብ ሀምሩሃ ደግሞ ሰረፈ የሚለውን አባል በውስጡ ይዟል። አሁን ተማሪዎች እነዚህ ሁለት ስብስቦች ምንም የጋራ አባል የላቸውም። ስለዚህ ራሳቸውን ችለው በቬን ምስል ሲወከሉ ምንም የጋራ አባል ስለሌላቸው ነጣጥለን ነው የምናስቀምጣቸው። ይሄኛው ስብስብ ሀ፣ ይሄኛው ስብስብ ሀምሩሃ። ስለዚህ የስብስብ ሀ አባል አ ወ ቀ ሲሆን የስብስብ ሀምሩሃ ደግሞ ሰ ረና ፈ እነዚህ ናቸው። ምንም የጋራ አባል ስለሌላቸው ሁለቱን የቬን ምስሎች የሚያገናኝ ነገር የለም። ስለዚህ የብቻ ራሳቸውን ችለው በቬን ምስል እንገልጻቸዋለን ማለት ነው። ሀምሮሃ የሶስት አካፋዮች ስብስብ እና የስምንት አካፋዮች ስብስብ። አሁን ስብስብ ለ የሶስት አካፋዮች የሶስት አካፋይ የምንላቸው 1 እና 3 ሲሆኑ የስምንት አካፋዮች ደግሞ 1 2 4 እና ራሱ 8 ናቸው። ስለዚህ ተማሪዎች በሁለቱ ስብስቦች መካከል የጋራ የሚሆነው አንድ ብቻ ነው 1። ስለዚህ የጋራ ቦታቸው ላይ እሱን ጽፋለሁ።
3 ለስብስብ ቦታ ለስብስብ ቦታ ደግሞ ወይም የስምንት አካፋይ ከአንድ ውጭ አሉት 2 4 እና ራሱ 8 look አምሮ ሃላይ የለስብስብ 1 እና 3ን ይዛል የመስብስብ 1ን 2ን 4ን እና 8ን ይዛል የሁለቱ ስብስብ የለና የመ የጋራ አባል አንድ ስለሆነ በቬን ምስል የጋራ ቦታቸው ላይ አንድ እናስቀምጣለን ማለት ነው መ መ ስብስብ ሃንና ስብስብ ለን ይዟል የስብስብ ሃ አባል 1 2 3 4 6 12 ናቸው የስብስብ ለ ደግሞ የ12 አካፋዎች ስብስብ ስለዚህ ስብስብ ሃ ላይ የተጠቀሱት በሙሉ የ12 አካፋዎች ስለሆኑ ስብስብ ሃና ስብስብ ለ እኩል ስብስብ ናቸው እኩል ስብስብ ከላይ እንዳየ ነው ማለት ነው ስለዚህ በቬን ምስል ሲገለጹ ስብስብ ሃና ስብስብ ለ እኩል ስለሆኑ ባንድ ቬን ምስል ይገለጻሉ 1 2 3 አራት ስድስት አስራ ሁለት አንድ ሁለት ሶስት አራት ስድስት አስራ ሁለት ስብስብ ሃና ስብስብ ለ እኩል ስለሆኑ እዚህ ጋር ደግሞ አሁን ወደ ለ ስመለስ ምንም የጋራ ስብስብ የላቸውም ሀ ኢንተርሴክሽን አምሮ ሀ ባዶ ስብስብ ብለን መግለጽ እንችላለን እዚህ ጋር ደግሞ የሚጀምረው ሀ ha intersection ma ሁለትና አራት ብለን መግለጽ እንችላለን ሁለተኛው ጥያቄ መፍትሄ ላይ ስንሄድ ጥያቄ ቁጥር 2 መፍትሄ በቬን ምስሉ መሰረት የሚከተሉትን ስብስቦች በዝርዝር ጻፉ ይላል የቬን ምስሉ እዚህ ከላይ እንደምታዩት ጻፍኩላችሁ ላይ የቀ አባል 1 3 5 7 ነው የበ ደግሞ 5 7 9 እና 11 ናቸው ሃ ላይ የተጠየቀው የስብስብ ቀ አባላት አንድ ሶስት አምስት እና 7 ለ የስብስብ በ አባላት በ እኩል ይሆናል 5 7 9 11 ናቸው ሀምሮሃ የቀ እና የበ ስብስብ አባላት ባንድ ላይ የቀ እና የበ ስብስብ ባንድ ላይ 1 3 5 7 9 11 1 3 5 7 9 11 ሁሉም የቀና ሁሉም የበስብስቦች ባንድ ስንገልጻቸው ማለት ነው መ ላይ ደግሞ የቀና የበ አባላት የጋራ የቀና የበ አባላት የጋራ ወይም ኢንተርሴክሽን የምንለው ወይም የጋራ አባላቸው 5 እና 7 ናቸው በቬን ምስሉ እንደምናየው 7 እና 5 እቀ ስብስብና እበ ስብስብ ጋራ ቦታቸው ላይ ስላሉ ማለት ነው ስለዚህ ተማሪዎች እስካሁን ስትከታተሉት የነበረው AK Tube e-learning school ሲሆን ስላዳመጣችሁኝ እጅግ በጣም አመሰግናለሁ አብሪያችሁ የቆየሁት ሙራድ ነበርኩ በቀጣይ የ ትምህርት ክፍለ ጊዜ እስከምንገናኝ ሰላም ተማሪዎች ቻው